የአማራ ክልል ፖሊስ ማርች ባንድ ከተቋቋመበት ጊዜ ጀምሮ በክልሉ የሚከናወኑ የሰላምና ልማት ተግባሮችን በሙያው ሲደግፍና ህብረተሰቡንም ሲያበረታታ ቆይቷል። ማርች ባንዱ በልዩ ልዩ ክብረ በዓላትም ሆነ የመሰረተ ልማት ምርቃኖች በአማራ ክልል ዋና ዋና ከተሞች በመንቀሳቀስ የጎዳና ላይ ሙዚቃ ትርኢቶችን ያቀርባል እያቀረበም ይገኛል። ዛሬ ደግሞ ከዚህ አገልግሎቱ በተለየ መልኩ ኢትዮጵያን የማፍረስ ዓላማን አንግቦ ጦርነትን ምርጫው ያደረገውን አሸባሪው ህወሓትን ደብዛውን ለማጥፋት እየተፋለሙ ለሚገኙ የጸጥታ ኃይሎችን ለማበረታታትና ለማነቃቃት የአማራ ክልል ፖሊስ ማርሽ ባንድ የሙዚቃ ቁሳቁሱን ከጦር መሳሪያው ጋር አዋህዶ በመታጠቅ በቆራጥ ጀግንነት ወደ ጦር ግንባሮች ዘምቷል። አባላት ያው በተለይ ይህ አካባቢ ከ27 ዓመታት በትህነግ አገዛዝ ስር ስለነበረ ይህም ቦታ ነጻ ከወጣ በኋላ ከቦታው ድረስ በመምጣት አገልግሎት ለመስጠት የማርሽ ባንድ ዝግጅት ለማቅረብ በተለይ በእኛ ክፍል ደረጃ ካለው ከኪነት ጋር በመዋሃድ ወደዚህ አካባቢ መጥተን ዝግጅታችን ለማቅረብ አባላቱ ከፍተኛ የሆነ ተነሳሽነትን ያሳዩተኝ በየጊዜው ጥያቄዎችን ለእኛ ያቀርባሉ። እኛም መዘጋጀት የሚገባቸውን ነገሮች አዘጋጅተን ማንኛውም መስዋዕትነትም ከፍለንም ቢሆን አካባቢውን መድረግ የሚገባው ነገር ህዝባችን አነቃቅተን መምጣት አለብን የሚል ወኔ በመሰነቅ አባላቱ ከፍተኛ ሞራል የነበረባቸው ሰራዊቱንም ማህበረሰቡንም በከፍተኛ ሁኔታ እያነቃቃል። ለሰራዊቱ ግባት የሚሆኑ ነገሮችን በሞራል ከኋላ የኋላ ደጀን በመሆን ማርሽ ባንዱን እያንቀሳቀስን ያው በተለያዩ ግንባሮች እየሰራ ነው። አሁንም በወልቃይት ግንባር ነው ያለ ነው። ቀጣይም ሌላ ግንባሮች ጋር እየሰራ እንደዚህ ያደርግ በሁሉም ግንባር ያው ሰራዊቱን የማነቃቃት ማህበረሰቡንም ጭምር የማነቃቃት በከተሞችም ጭምር በከተሞች ማህበረሰቡን ወደ ትግሉ እንዲቀላቀል ሰራዊቱ ደግሞ የኋላ ደጀን አለኝ ብሎ እንዲያስብና ሞራል በመስጠት ያው ውጤታማ እንዲሆን የራሳችን አስተዋጽኦ እንደ ተቋምም እንደ ክፍልም የራሳችን አስተዋጽኦ እያደረግን ያለ ነው። ምናልባት እንግዲህ ሰዎች ማርሽ ባንዱን የከተማ ማድመቂያ አድርጎ የመወሰዱ ሁኔታዎች አሉ። ግን ማርሽ ባንዳችን ያው እንዳያችሁት እናንተ ማየታችሁታል፣ በሁሉም የግንባር ቦታዎች ላይ ማርሻችን ሲንቀሳቀስ ያለው ድጋፍ ህብረተሰቡን በማነሳሳት ረገድ እና ሰራዊታችን በማነሳሳት ረገድ ትልቅ ምላሽ ነው ያገኘን። እኛም ስንነሳ ይህን ሀሳብ አስበን ነው። ምክንያቱም በዚህ ህልውና ማርሽ ባንዱም የራሱን አስተዋጽኦ መፈጸም አለበት ብለን ዘረርና፣ ግን ሰራዊታችንም ህዝባችንም ያነሳሳበት መንገድና ያገኘው ተወዳጅነት የሰራው ስራ ታሪክ ሊረሳው የማይችል ነገር ነው። ከዛም ባለፈ ደግሞ ይሄ ሰራዊት ሲሄድ የሙዚቃ ስራ ብቻ ለማሳየት አይደለም። የሚገጥሙ ችግሮች ካሉ ሌሎች የሚፈለግበት ሁኔታ ካለም በዚህም ኮሚትመንት ይዞ ነው የገባ። በጦርነት የሚያስፈልግበት ከሆነ ደግሞ ይሄ ሚሊተሪ ነው፣ የታጠቀ ኃይል ነው። ስለዚህ ሌሎች ግዳጆች የሚያስፈልጉ ከሆነ ደግሞ የሙዚቃ መሳሪያውን አስቀምጦ ሌሎች ግዳጆችንም ለመፈጸም ዝግጅቱን ጨርሶ ነው የተንቀሳቀሰው። በማርሽ ባንድ ደረጃ እኛ እንግዲህ እስካሁን ባለን መረጃ መሰረት በእኛ በኢትዮጵያ ደረጃ ካሉ ማርሽ ባንዶች ወደ ግንባር ሰራዊቱ ካለበት ደረጃ መጠን መዝመት የቻልነው እኛ ነን። ባለ መረጃ መሰረት እኛ ከፌዴራልም ከሌሎችም ከሀገር መከላከያም ጋር ትንሽ የተወሰነ ጠይቀናል። ማርሽ ባንድ ለመጀመሪያ ጊዜ ወደዚህ አካባቢ የመጣበት ዋናው ለሰራዊቱ ሞራል በመስጠት ወኔ በመስጠት የሚያገለግላል። ከትህነግ አገዛዝ ነጻ የወጡ ቦታዎችንም ደግሞ ህዝባቸው አማራ እንደመሆናቸው መጠን አማራ የሆነ ወኔዎችን ለማላበስ ነው ወደዚህ የመጣ ነው። በርከት ያሉ ሀገራዊ ሙዚቃዎችን አጥንተን ሀገራዊ ሙዚቃዎችን ሰራዊቱን ኢኒሼት ሊያደርጉ የሚችሉ ማህበረሰቡንም ኢኒሼት ሊያደርጉ የሚችሉ አካባቢውንም ኢኒሼት ሊያደርጉ የሚችሉ ሙዚቃዎችን በማጥናት
በጣም ለብዙ ጊዜ ስንዘጋጅ ቆይተን ያን የተዘጋጀውን ነገር ነው አሁን ያቀረብን ያለ ነው። አሁን ሞር ሀገራዊ ነገሮች ላይ ሀገራዊ አንድነቱን የሚያጠነክሩ ነገሮች ላይ ሰራዊቱም እንደዛ አይነት ነገር ስለሚፈልግ የሰራዊቱን ወን የሊያመጡ የሚችሉ ሙዚቃዎችን በተቻለ መጠን መጀመሪያ አጥንተንም ስለነበር ዝግጅቱ ነበረንኛ። አሁን ደግሞ ያው ተቋሙ ተልኮ ሲሰጠን ያን የተዘጋጀነውን ነገር በአግባቡ ለማህበረሰቡ ለሰራዊቱ ሚኒስቴር የሚያደርጉ ሀገራዊ ሙዚቃዎችን ያው ያቀርብን ያለ ነው። ያው ሞር ሀገራዊ ሙዚቃዎች ላይ ነው ትኩረት አድርገን እየሰራን ያለ ነው። አሁን የአማራ ክልል ፖሊስ ማርሽ ባንድ አባላት ባላቸው የኪነ ጥበብ ሙያ በወልቃይት ጠገዴ ሰቲት ሁመራ ዞን በተከዜ ወሰን ለሚገኙ የአማራ ልዩ ኃይል ሚሊሻና ፋኖ እንዲሁም የመከላከያ ሰራዊትና ለፌዴራል ፖሊስ ለጀግንነት ወኔ ስንቅ የሚሆኑና ኢትዮጵያዊነትን እሴት የሚያጎናጽፉ ልዩ ልዩ ጣዕመ ዜማዎችን አቅርበዋል። የማርሽ ባንድ አባላቱ በየደረሱበት ግንባር በሁሉም ሰራዊቱ ዘንድ ወኔንና ደስታን ፈጥረዋል። ከጀግኖች ጋር ውለው ማደራቸው ደግሞ ከኪነ ጥበብ ሙያቸው በተጓዳኝ ለክተት አዋጁ ምላሽ አሸባሪው ህወሓትን ለማጥፋት እየተደረገ ባለው ጥረት በቀጥታ ከግንባሩ ጦርነት ላይ ለመሳተፍም ተነሳሽነትን እንደፈጠረባቸው ይናገራሉ። በጣም ደስተኛ ነን። እኛም ከዚህ በፊትም ሙሉ የሆነ የወታደራዊ ቁመና አለን። እንዲሁም በማርቺንግ ባንድ የሙያ ውስጥ አባል ነኝ። አጠቃላይ ባለው አሁን በአገራችን አንጻራዊ ሁኔታ የደጀል ሆነው ህዝባችን እንዲሁም ለጀግናው መከላከያ ሰራዊት እንዲሁም ለነበልባሉ የአማራ ልዩ ኃይል እንዲሁም ለፋኖ አጠቃላይ ለአማራ ህዝብ እንዲሁም ለኢትዮጵያ ህዝብ ያለውን የድል ዜማ ለማብሰር አጠቃላይ በተሰጡን የሥራ ግንባሮች በሙሉ ከሥራ ባልደረቦች ጋር ሆኜ ሁሉን ነገር በአንድ እጄ የሙዚቃ መሳሪያ እንዲሁም በአንድ እጄ ክላሽን ይዤ ነው ወደዚህ ወደ ግንባር የመጣ ነው። በጣም ደስተኛ ነኝ። አቀባበሉ በጣም ከሚገባው በላይ ከሚባለው በላይ በጣም ለኛ በጣም ጥሩ እንትን የተሰጡን ለኛ በጣም ትልቅ ክብር ሰጠውናል። እኛም ደግሞ እነሱን ለማበረታታትና እነሱ የገቡበት ድረስ ገብተን ምክንያቱም አገራችንን ኢትዮጵያንና ብሎም ደግሞ አማራ ለማፈራረስ ስለተነሳሱ እኛ ልጆቻችን በቃ ከቤታቸው እንትን ይበሉ ብለን ደስታ ሲሆን መሳሪያችን እንጫወታለን ሙዚቃ። እንደዚህ አይነት ችግር ሲመጣ ደግሞ እስከ ቦታው ድረስ ሄደን ለማጥፋት ስለተነሳሳን ሰራዊቱ በጣም ከፍተኛ ክብር ነው የሰጠለኛ። እንግዲህ የጀግንነት ስራ ኦልሞስት ወደ 8 ወር 9 ወር የሆናቸው ነው። ይሄን 8 ወር 9 ወር ምሽግ ውስጥ የቆየ ሰራዊትን የምናገኘው ያኔም ተከበው የወጡ ሰራዊቶች ናቸው። አሁን የሚሉ ነገር ማለት በቃ ወደፊት መሄድ ነው። ወደ ኋላ መመለስ እነሱ ጋር የሚታሰብ ነገር አይደለም። ማለት እኛን እንደውም ሙዚቃ መሳሪያችን እናስቀምጠን ከነሱ ጋር እንድንቀላቀል ማል ውስጣችን ሞቲቬት ያደርጋሉ። የተለየ ወኔ ነው የምታይ፣ የተለየ ጀግንነት። ደከመን፣ ራበን፣ ጠማን፣ ፀሐዩ፣ ብርዱ፣ ይሄ እነሱ ጋር የሚታሰብ ነገር አይደለም። ሀሳባቸው አንድና አንድ ማለት ወደፊት ነው። ለኛ ከዚህ ቦታ ሆነን መስራታችን በጣም ለኔ ጥንካሬን ያሳየኝ፣ በቃ ጀግንነትን ያሳየኝ። እኔ ያላየሁትን ስላየሁ በጣም ተደስቻለሁ፣ ለራሴ ማለት ነው። ከዛ ቦታ ሄጄ ያው ከተማ ላይ ያው ህብረተሰቡንም ያው የሚጠይቁን የመንግስት ተቋማት ለማስደሰት ስትሰራለህ። ሆኖም ግን ከዚህ ከሀገር መከላከያ ሰራዊትና ለልዩ ኃይል የምሰራው ነገር በጣም ደስ የሚልና የሚያስደስት ነገር ነው። እኔ በጣም ነው የተደሰትኩት።
አሁን ሰራዊቱ የሚሆነውን ሆነን ሰራዊቱ ያለበት ደረጃ ሰራዊቱ የሚያድርበት ላይ አድረን ሰራዊቱ የሚመገበውን ተመግበን ሰራዊቱን ኢኒሼት ያደረግን ያለ ነው። ያባሉም ስሜት በሬሽን እንዋጋለን እስከማለት ስለሆነ በዛ አግባብ ያው ስራችንን ያከናውን ነው። ዛውጭ ይሄ ሟላ ይሟላ የሚል ውስጥም የለም ስሜቱም አይደለም። የሰራዊቱን ሞራል ስታዩ እዚሁ አብረን በተዋጋን የሚያስብል አይነት እንትን ወኔ ነው ያለው። ዛሬ ብቻ አይደለም አሁን እቺና ሳይተን ተመልሶ ምናምን መሄድ ምናምን ብቻ ሳይሆን ከዚህ ሆነን የሚፈልግብንን ግዳጆች መንግስት የሚሰጠንን ግዳጆች ለመወጣት ኢቭን ወደ ጦር ግንባርም ተሰለፉና በውጊያው መስክ ተሰማሩ ከተባልን በውጊያው መስክ ተሰማርተን ስራዎችን እናከናውናለን። ዝግጅታችን እስከዛ ድረስ ነው ያለው። በነገራችን ላይ እኛ የመጣነው እዚህ ለሙዚቃ ብቻ አይደለም መስዋዕትነትንም ለመክፈል ነው። ጠላታችንን ህዋትን ለማንበርከክ ሳይሆን አፈር ውስጥ ለመቅበር ነው። እነሱ ትግራይ የሃዳሪያ መቀበሪያ ናት ብለው ነበር፣ ግን እነሱ አማራ ክልል ኢትዮጵያ የኢትዮጵያ ምድር የነሱ መቀበሪያ ነች። ከኢትዮጵያ መከላከያ ሰራዊት ጎን ከኢትዮጵያ ህዝብ ጋር በመሆን ታሪክን እንደግማለን፣ እንሰራለን። ይሄ ሁሌም ነው ድል ወደፊት። ሙዚቃ ሁለተኛው ማያችን ነው። ይሄ መጀመሪያ እንትናችን ስንቀጠር በፖሊስ ሰራዊት ነው የተቀጠር ማለት ያው እዚህ 5-6 ዓመት እግረኛ ሆኖ ያገለግላለ፣ ከዛም በታች ሆኖ ያገለግላለ። እና ሀገር ስትወረር ሙዚቃ መሳሪያችን አስቀምጠን ወደ ጦር ግንባር ለዚህ ማንም ወደ ኋላ የሚል እኛ ጋር ማንም ሰራዊት የለም ማለት አስፈላጊ ሆኖ እስከተገኘ ድረስ ዛሬ ነገ ዝግጁ ነን። ወልቃይት ጠገዴ ተከዚያ አካባቢ ለሚገኙ የጸጥታ ኃይሎች የማርሽ ባንዱ ትርኢቱን በማቅረብ አልተገደበም። በየጦር ግንባሮቹ በቅርበት ለሚገኙ ከተሞችም ሀገራዊ አንድነትና ፍቅርን እንዲሁም ሰላምን የሚሰብኩ ጣዕመ ዜማዎችን በማቅረብ የወልቃይት ህብረተሰብ ለክብሩና ለወሰኑ ለሰላሙ የክተት አዋጁን በመቀበል ዘብ እንዲቆም በኪነ ጥበብ ጥሪያቸውን አስተላልፈዋል። የአማራ ክልል ፖሊስ ማርሽ ባንድ በወልቃይት ጠገዴ አካባቢ በመንቀሳቀስ ስራዎቻቸውን ማቅረባቸው ሀገራዊና ፖሊሳዊ ተልዕኳቸውን ከመወጣታቸው በተጨማሪ ስለ ወልቃይት አካባቢ ጠንቅቀው እንዲያውቁ አስችሏቸዋል። እኛ ከዚህ ቀደም በአካልም ሆነ በመተን አላየነውም። ነገር ግን አሁን በስራ አጋጣሚ መተን አይተነዋል። በሚገርም ሁኔታ ከግማሹ ኢትዮጵያ በላይ ለሚሆነ ምድር ነው። ይሄ በጣም ለኛም እንደ ጥያቄ ነበር። ግን አሁን በወንድሞቻችን በመከላከያ ሰራዊት በልዩ ኃይልና በሚኒሻ ባደረጉት ተጋድሎ ባፈሰሱት ደምና አጠቃላይ በነበረው ቅንጅታዊ ኃይል መሬታችን አስመልሰናል። ወልቃይትን እኔ እዛ ከተማ ውስጥ ቁጭ ብዬ ወልቃይት ስትባል የሆነ በቃ ትንሽዬ ከተማ መስላን የምትታይ፣ ግን ግማሽ ኢትዮጵያ ማለት ይቻላል ግማሽ ኢትዮጵያ የአማራ መሬት ነው የሄደ። አሁን እኔ ይህንን በማየቴ እኔ ለህዝቡ ራሱ ያየ ሰውና ያላየ ሰው እንዴት አድርገን ነው የምንገልጸው? ለመግለጽ ራሱ በጣም ከባድ ነው። እኔ ኢትዮጵያን እንዳየው ነው የምቆጥረው። ያንን አካባቢ ብቻ ነው ያየሁት። የወልቃይት ጠገዴ መሬት እስካሁን እንደዚህ ሆኖ ለሀገር ሌላ ጁንታ መውሰዱ በጣም ገርሞኛል። ምክንያቱም በጣም ለመሬትና ለምርት ለሰብል የሚሆን መሬቶች ነው ያሉ። እነዚህ መሬቶችን ግን በማስቀረታችን እኔ ደስተኛ ነኝ። በጣም ትንሽ ነገር አድርጌ ማለት ትንሽ ስል ቢያንስ አንድ ወረዳ እንደዚህ ነው ስሜት የነበረው። እኔ ሳልሄድ ማቀው ብዙ ጊዜ ያው በዘፈን ነው ወልቃይትን የምናውቀው እኛ። አካባቢውን የማየት እድሉ ገጥሞኛ ያቅም እንደገለሰብ፣ ግን አሁን ያለው ሁኔታ ስታይ እንዴ ለዚህማ መሀል ሀገር ያለውም ሰው ቢሆን ሄዶ መዋጋት አለበት። ይሄ ለዚህ አካባቢ ብቻ የሚተው ሳይሆን መሀል ሀገር ያለውም እታች ሸዋም፣ ጎጃምም፣ ሌላውም ወሎ ይመለከተዋል። ይህ ማለት ለእኛ የህልውናችን ጉዳይ ስለሆነ ሁሉም ሰው የእውነት ለመነጋገር ወታደር ሆኖ መዝመት አለበት፣ በአቅሙ የሚችለው ማድረግ አለበት። ለዚህ የሚከፈል መስዋዕትነት እኔ እንደኔ ጽድቅ ነው ብዬ ነው የማስበው። ወልቃይትን ማቀው በትምህርት ነው እንግዲህ በትምህርት በድሮ ያው አሁንም እኛ የግዛት ጥያቄ ካሁን በፊት በጉልበት የተወሰደብን መሆኑን እናውቃለን። በትምህርት ደረጃ ነው የማቀው የነበረው። አመለካከቴም የእውነቱን ለመናገር ወልቃይት ማለት የተወሰነች ሰፈር ነው የምትመስለኝ ነበር። እኔ ሰፈር ነው የኔ ብዙም የተጋነነ ነገር ትህነግ የወሰደብን መስሎ ማይሰማኝ የነበረ በግለሰብ ደረጃ ማለት ነው። አሁን ግን ሳየው ግን ወልቃይት ማለት አፍሪካ ናት ማለት እችላለሁ ለራሱ
በቆዳ ስፋቷ እጅጉን በጣም ሰፊ የሆነች፣ በለምነቷ እጅጉን ሜዳማ የሆነች ወርቅ ምድር ናት። አባቶቻችን ብሔር አያውቁም፣ ሀገር ነው። ኢትዮጵያዊነት ነው እንጂ የሚሰብኩ ብሔር የሚሰብኩበት አቅሙም ወኔውም አልነበራቸውም። ማለት መልካም ኢትዮጵያን ያስረከቡን፣ እኛ ደግሞ እነሱ ያስረከቡን ኢትዮጵያ ከቻል በተሻለ መንገድ ካልቻልን እንኳን ሳትፈራርስ የተሰጠንን አደራ ተቀብለን ለሚቀጥለው ትውልድ ማስረከብ አለብን። አገር ከሌለ ምንም አይነት ነገር ማሰብም ምንም ማድረግም አይቻልም። ምናልባት ሰላም ዝም ብለህ ስታየው ቀላል ሊመስል ይችላል። ሰላም ሰላም ከእጅ ሲወጣ ነው ሰላምነቱን በጣም ልትገነዘው የምችለው። ስለዚህ መዝመት የሚችል ሰው ዘምቶ፣ ማገዝ የሚችል ሰው አግዞ። በማን የግዝ አይነቶች እንግዲህ ብዙ ናቸው እንደምንመለከታቸው። ሴቶች ከከተማ ስንቅ ከማቀርብ ጀምሮ እስከ በረሃ ድረስ፣ ወንዶች በረሃ ድረስ መጠው የራሳቸውን ትጥቅ ጭምር ይዘው ለሰላም ዋጋ እየከፈሉት ያለው ነገር በጣም ጥሩ ነገር ነው። እኛም በዚህ አስተዋጽኦ እያበረከተ ስለዚህ ኢትዮጵያን መውደዳችን የምናረጋግጠው እነዚህ ነገሮች በስኬታማ መንገድ ማስቀጠል ስንችል ነው። አንድነታችን አጠንክረን ኢትዮጵያዊነታችን አጎልብተን ውጤታማ ነገር ማድረግ መቻል አለብን። ይህን ጥላታችን አጥፍተን ኢትዮጵያን ማሻገር አለብን። ኢትዮጵያን ወደ ተሻለች ደረጃ ማድረስ አለብን። ግድባችን ተገድቧል። ሌሎች መልካም የሆኑ መሬቶች አሉን። መስራት የምንችልባቸው ማደግ የምንችልባቸው ሁኔታዎች አሉ። ማደግ እንችላለን። ለዚህ ደግሞ ህዝባችን አንድ መሆን አለበት። ህዝባችን ጠንካራ መሆን አለበት። ሰራዊታችንና ህዝባችን ከምን ጊዜውም በተለየ መንገድ መተሳሰር መቻል አለበት። ለወሬ ለፌስቡክ ወሬ ለምናምን ወሬ መዳረግ የለብንም። ሀገራዊ ጥሪን በመቀበል ግንባር ድረስ በመዝመት የአማራ ክልል ፖሊስ ማርሽ ባንድ የጸጥታ ኃይሉንም ሆነ የአካባቢውን ህብረተሰብ በኪነ ጥበብ በማነቃቃት የድርሻቸውን አበርክተዋል። ይህ ስራቸውንም በሌሎች ግንባሮች ተንቀሳቅሰው ለማሳየት በዝግጅት ላይ ይገኛሉ። ሀገርን ለማዳን ሁሉም በቻለውና አቅሙ በፈቀደ መጠን መቼም የትም በምንም የዜግነት ድርሻውን ማበርከት አለበት በማለት ዝግጅታችንን እንቋጫለን። ቸርን ሰንብት።